ሰላም ወደ ዩቱብ ቻናል ቤተሰቦቼ፣ እንኳን ደህና መጣችሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ ቀላል የሆነ ኩኪስ አሰራር ይዤላችሁ መጥቻለሁ። በመጀመሪያ ሁለት እንቁላል ሳህናችን ላይ እናደርጋለን። በመቀጠል ሶስት አራተኛ ኩባያ ወይም ደግሞ ከአንድ ኩባያ ሩብ የጎደለው ስኳር እናደርጋለን። ከዛ አንድ ላይ በደንብ እንመታዋለን። እንቁላልና ስኳሩን በዚህ መልኩ ከመታ ነው በኋላ በመቀጠል የገበታ ቅቤ እናደርጋለን። ቅቤውን ቀድሜ በሙቅ ውሃ ላይ ሳህን አድርጌ አቅልጮ ነበር። ከዛ ቁጭ ሲል እንደዚህ ወፈር ያለ ይሆንልናል። ከዛ ቅቤያችንን እናደርጋለን። ቅቤውም ሶስት አራተኛ ኩባያ ከአንድ ኩባያ ትንሽ አነስ ያለ እዛ ይህንንም አንድ ላይ በደንብ አድርገን እንመታዋለን። በመቀጠል ለጣዕም ቫኒላ እናደርጋለን። እዛ 400 ግራም ፍርኖ ዱቄት ወይም ደግሞ 4 ኩባያ ዱቄት እናደርጋለን። አንድ የሻይ ማንኪያ ፔኪንግ ፓውደር እናደርግና አንድ ላይ እናዋህደዋለን። የዚህን ያህል በእንቁላል መምቻ ከቀላቀልነው በኋላ በእጃችን እናዋህዳለን። አሁንም የተወሰነ ዱቄት እናደርጋለን። ዱቄቱን ባትመዝኑት ራሱ እንደዚህ እየጨመራችሁ ስታቦኩ ሊጡ እጃችሁ ላይ መጣበቅ እስከሚያቆም ድረስ ነው ማድረግ ያለባችሁ። በጣም መታሸትም አይጠበቅበትም የኩኪስ ሊጥ ስለሆነ። እንደዚህ ቆንጆ ሊጥ ሲሆንልን በፌስታል እናደርገዋለን። ከዛ ንፋስ እንዳይገባ ስር አድርገን ለ30 ደቂቃ እናስቀምጠዋለን። ሊጣችን 30 ደቂቃ ሆኖታል፣ እናወጣዋለን። ከዛ ሊጣችንን የምንዳምጥበት ማዳመጫ እናዘጋጃለን። ቀድመን ማዳመጫችን ላይ ዱቄት ትንሽ እንነሰንሳለን።
እንደዚህ ሳሳ አድርገን ሁሉንም ቦታ እኩል እንዲሆን አድርገን በተቻለ መጠን እንዳምጣዋለን ሲበስል እኩል እንዲበስል ከዛ ከላይ ትንሽ ስኳር መነስነስ እንችላለን ከፈለጋችሁ መተው ትችላላችሁ ከዛ ቅርጽ ማውጫ የብስኩት ቅርጽ ማውጫዎችን እንጠቀማለን ሌላ ደግሞ በመጨረሻ በዚህ ቅርጽ እናወጣለን ሶስተኛ ዙር ነው ይሄንን እንደምትቆት ኦቨናችን ቀድመን መለኮሳለብን በ180 ዲግሪ ሴልሺየስ ገና ማዳመጥ ስንጀምር ከዛ ባትራችን ላይ እንዲደርደረም ከስር ወረቀት መጠቀም ይችላልላችሁ ባታደርጉም ችግር የለውም ቅቤ ስላለው አይዝም ከዛ ኦቨናችን ውስጥ እስከ 20 ደቂቃ ወይም እስከ 30 ደቂቃ እናበስልና እናወጣ ይሄው ኩኪሳችን እንደዚህ ቆንጆ ሆኖ ደርሷል እንዳያችሁት በጣም ቀላል አሰራር ነው ለአዋቂም እንዲሁም ለልጆች ለትምህርት ቤት ለመክሰስ ቆንጆ አማራጭ ነው እናንተም ቤታችሁ ሰርታችሁ ሞክሩት ስለተከታተላችሁን ከልብ አመሰግናለሁ ለዩቲዩብ ቻናል ያዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ አስተያየታችሁን ጻፉልኝ ቪዲዮን ኮድላችሁት ላይክ በሌላ ስራ ቪዲዮ ድጋሚ እስከምንገናኝ ቻው